ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁልኝ? እኔ ጋር ሁሉ ሰላም፣ ሁሉ መልካም። ሁላችንም በየእምነታችን አገራችን ኢትዮጵያ በጸሎት እናስባት። ዛሬ ይዤላችሁ የመጣሁት ስለ ወሊድ መከላከያ ይሆናል ማለት ነው። ብዙ የወሊድ መከላከያዎች አሉ። ነገር ግን ከነዛ ውስጥ አንዱ ሉፕ ስለተባለው የወሊድ መከላከያ ትንሽ እንነጋገራለን ማለት ነው። ሉፕ የፐ ቅርጽ ያለውና ከፕላስቲክ የተሰራ ሲሆን በማህፀናችን ውስጥ የሚቀመጥ የወሊድ መከላከያ ነው። ሉፕ በሁለት ይከፈላል፣ ሆርሞናል እና መዳብ ወይም ኮፐርቲ ተብሎ ይጠራል። ጥቅሙ 99% እርግጠኛ ነው። አጥቢ ሴት ትወስዳለች፣ የምታጠባ ሴት ትጠቀመዋለች። በማህፀኗ ውስጥ ማስቀመጥ ትችላለች። የምታጠባ ሴት በፈለግነው ጊዜ ማስቀመጥ፣ በፈለግነው ጊዜ ማስወጣት፣ እንደ እግዚአብሔር ፍቃድ እንዳስወጣ ነው የማርገዝ እድሉ አለን። መቼም ልጅን የሚሰጥ እግዚአብሔር ነው። ነገር ግን በአሁን ሰዓት ጊዜ አይደለም፣ ወቅት አይደለም። ትንሽ ልማር ወይ ትንሽ ነገሮች ላስተካክል ወይ ትንሽ ልቆይ ብለን ተማክረን ሉፕን ካስቀመጥን፣ በማህፀናችን ውስጥ ካስቀመጥን በኋላ አይ አሁን ደግሞ ጊዜያችን ነው፣ የመውለድ ጊዜያችን ነው ብለን ስንል ልክ እንዳስቀምጥ ነው በባለሙያዎች ሄደን የማስነሳት ወዲያውም የማርገዝ እንደ እግዚአብሔር ፍቃድ ወዲያውም ልጅ የመውለድ እድሉ አለን። መዳብ ወይም ኮፐርቲን የተጠቀመች ሴት ወይም የምትጠቀም ምርጫዋ መዳብን የሆነ ሴት አንደኛ የአባላዘር በሽታ የሌለባት፣ የማህፀን ካንሰር የሌለባት፣ የመዳብ ኢንፌክሽን የሌለባት ወይም ደግሞ ባልተፈለገ ጊዜ ወይ ደግሞ ዝም ብሎ ፔሪድ ይፈትሰናል በዛን ጊዜ ያቺ ሴት አትወስድ።